የኢፌዴሪ መከላከያ ሰራዊት አባላት የሆኑ የህግ ታራሚዎች መብታችን በመጠየቃችን እስራት ተፈጽሞብናል፣ ህገ መንግስቱ ከሚለው ውጭ በግለሰቦች ጫና ተደርጎብናል፣ እንዲሁም የይግባኝ መብታችን ሳይከበር በማረሚያ ቤት ህገ ወጥ በሆነ ሁኔታ እንድንቆይ ተደርገናል ይላሉ። ከኢፌዴሪ መከላከያ ሰራዊት አባል ነኝ። ከዛ በኩብለላ ወንጀል ተከስሼ ነው እዚህ የሚገኘው። አሁን ምን ያህል ጊዜ ሆነ እዚህ ከመጣው? አሁን 9 ወር ሆኖኛል። እና እዚህ በሚገኝበት ጊዜ መጀመሪያ ከዛ ከቦታው ከታጠቅ ነው የታሰረን የነበረው። ከታጠቅ ወደዚህ ስንመጣ ሲጀመር ይግባኝ መብት እንደ ማንኛውም ታራሚ የይግባኝ መብት የለንም። እኛ ሶማሌ ሞቃዲሾ ነው ቆይቼ የመጣሁት ማለት ነው። አራት ዓመት ቆይቼ 3 ዓመት በድጋፍ ሰጪ ነው የቆየሁት። 1 ዓመት ደግሞ በአምሶም ሰላም አስከበር ነው የቆየሁት። ከዛ የገባን 2008 ሰኔ 17 ነው የገባ ነው። ሰኔ 17 ገብተን ገንዘባችን ይሰጠን አዋሳ ነው ያረፍ ነው ማለት ነው። ወንቶ ጢቃ በመባል ካምፕ ውስጥ ነው ያረፍ ነው። ገንዘባችን የሰራ ነው። ገንዘባችን ተሰጥቶን ቤተሰቦቻችን ሄደን ቤተሰቦቻችን ጠይቀን መምጣት አለብን የሚለውን ጥያቄ ነው በስብሰባ ያቀረብ ነው ማለት ነው። እና ይሄ የጠየቅነው ጥያቄ ወዴት ነው የዞረው? አገራችን ላይ በነበረው ሁከትና ብጥብጡን በመደገፍ ሁከትና ብጥብጥ ግቢ ውስጥ በማስነሳት ነው ያቀዳችሁት፣ አላማችሁ ይሄ ነው ተብለን ነው በምንም በማናውቀው ነገር ያለ ማንም እውቅና እዚህ ታስረን ያለ ነው። እና ይሄ በደንብ ተፈትሾ አብሶ አጋዚ ኮማንዶ ልዩ ኃይሎች ጠቅላይ መምሪያ በደንብ መፈተሽ ካለበት በደንብ መፈተሽ ነው ያለበት። እንዳለ እዚህ ማረሚያ ቤት ገብተ እያንዳንዱ የምታናግረው አንድ ግንባር የሚሸፍን የመከላከያ ሰራዊት አባል አለ እዚህ ጋር። ይህንን ግማሹ በኩብለላ፣ ግማሹ በተራ ግጭት፣ ግማሹም ደግሞ በሁከትና ብጥብጥ ተፈርጆ ነው ታስሮ ያለ ማለት ነው። ለሀገር አንድ ዋጋ እንዳልከፈለ ሆኖ ነው እዚህ ጋር ተጥለው ያለ። ወታደራዊ አስተዳደር በሌለበት፣ ወታደራዊ ጥቅሞችን በማታገኝበት ኢቭን ከዚህ ጋር ከመንግስት ከሚመለከተው እንኳን የማረሚያ ቤቱን አስተዳደር እዚህ ጋር ጥያቄ አቅርበን ተሰብስበን አንድ ላይ ወደ ላይ ይነገርልን፣ ከኛ ተቋም አንድ መሪ መጥተው ያነጋግረን ብለን ስንጠይቅ፣ እስቲ ይቅርታ ጠይቁን፣ የይቅርታ አስገቡ በቡድን ተብለን የይቅርታ እንኳን አስገብተን ነበር ወደዛ ማለት ነው። ወደ ፍትህ ሚኒስቴር ስንልክ ፍትህ ሚኒስቴር ደግሞ ወደ መከላከያ ሚኒስቴር ላኩ አለ። ወደ መከላከያ ሚኒስቴር ይቅርታ ስንልክ መልስም የለ። በቃ ወይ አርፈ ታሰርም መልስ ነው ወይ ደግሞ ምንም። በቃ እዚህ ጋ ለሀገር አንድ ዋጋ እንዳልከፈለ ነው እዚህ ጋ ታስሮ ያለ ሰው ማለት ነው። የመከላከያ ታራሚዎች ወደኛ ይመጣሉ። እነሱም ከ3 ዓመት ከ4 ዓመት በታች የሆኑ ፍርደኞች ወደኛ ይመጣሉ፣ እንቀበላለን። በራሳቸው ፍላጎት ነው የሚመጡ ባይዘ ወይ ወደዚህ ወደዚህ ሲመጡ በራሳቸው ፍላጎት ነው የሚመጡ። ምክንያቱ እዚህ ይቅርታ አለ፣ ብዙ ለታራሚው ጥቅማጥቅም ይኖራል ብለው ስለሚያስቡ ወደ ፌዴራል ማረሚያ ቤት እንሂድ ብለው ነው ራሳቸው በራሳቸው ጠያቂነት የሚመጡ እስካሁን ማለት ነው። በዛ ደረጃም ለምሳሌ አሁን በግንቦት 20 ምክንያት ተደርጎ 383 ታራሚ ይቅርታ ተሰጥቶታል። በዚህ ማረሚያ ቤት 80 ታራሚዎቹ የነሱ ናቸው፣ ከነሱ የመጡ ናቸው። የእስራት ጊዜያችን ጨርሰን ስንወጣም የአገልግሎት ክፍያ፣ ስንብትና ሌሎች መብቶች ተገድቦብናል። መፍትሄ እንፈልጋለን። ለዚህም ማረሚያ ቤቱ እንደ ፍትህ ተቋም ሊረዳን ይገባል ብለዋል። እዚህ ጋር መቶ አለቃ ሻለቃ ከዛ በላይ ይታስርሰዋል፣ ቢያንስ 500-600 የሚሆን። ስለዚህ ይሄ ሰውዬ ይወጣል፣ የአገልግሎቱ እንኳ አይሰጠውም። ስለዚህ ሜዳ ላይ ነው እየቀራሉ። ስለዚህ ሌላ ሙያ የላቸውም፣ ሌላ ቴክኒክ የላቸውም። ውትድርና ቴክኒክ ብቻ ነው አላቸው። ይሄን ሙያቸው ይዞ ሲሄዱ ቢያንስ ያገለግሉበት ያገለግሉትን እንኳ እየተሰጣቸው አይደለም። ይሄ ከህጉ አንጻር መስተካከል ነው አለበት። የመከላከያ ሰራዊት አሰራር ሊፈተሽ እንደሚገባም የህግ ታራሚ ወታደሮች ገልጸዋል። ቢያንስ አንድ የሀገር መከላከያ ሰራዊት ችግር ሊፈጥር ይችላል። ችግር ከፈጠረ ደግሞ ህገ መንግስቱ ላይ የተቀመጠው ወታደራዊ አገልግሎት ወይም ደግሞ ወታደራዊ አስተዳደር ባለበት ቦታ ነው የሚለው ህጉ። ችግር የለውም፣ አንቃወምም የህግ ቦታ እስከሆነ ድረስ። ግን እኔ አሁንም ማቅረብ የምፈልገው ቅሬታ በተቋሙ ላይ በጣም መፈተሽ አለበት። እያንዳንዱ እዚህ ላይ ብትገባ ያለ ጥርጥር ከ50 ሺህ በላይ ታራሚ ታገኛለህ፣ ያለምንም ስህተት ማለት ነው። እኔ ደቡብ ምስራቅ እዚህ ነኝ፣ እኔ አውቀዋለሁ ስንት ሰው ታስሮ እንዳለ ማለት ነው። እኔ ከመከላከያ ነው ታስሬ የመጣሁት። መከላከያ ነው ያሰረኝ። መከላከያ ሲያስረኝ ይህን ህዝብ ለምን አልገደልክም ብሎ ነው ያሰረኝ። መከላከያ ማለት ነው ምንም አላጠፈኝ። 10 ዓመት አገልግያለሁ መከላከያ ላይ። ህብረተሰቡ ላይ እርምጃ አንወስድም ያልነው ሰዎች ግማሹ ሞቷል፣ ግማሹ በእስር ቤት እንገናኛለን። እዚህ ነው የምንገኘው አጠቃላይ ማለት ነው። ቢያንስ ከ5000 በላይ ታራሚ እስረኛ እዚህ ይገኛል።
የብሔር ብሔረሰብ ማለት ነው። እርምጃ አንወስድም ያለው ግማሹ ሞቷል፣ ግማሹ ወደ ውጪ ኮብልሏል። ያችን ወደ ውጪ የመኮብለል ቻንስ ያላገኘ እዚህ እስር ቤት እንገኛለን። ቤተሰቦቻችን አሁን የት እንዳለን አያውቁንም። አሁንም መከላከያ ያለን ወይስ የሞት ነው መስሎን ነው? ዛሬ ምናልባት ሊያዩን ይችላሉ። የሸዋሮቢት ማረሚያ ቤት በበኩሉ የመከላከያ ፍርደኞች ወደዚህ ሲመጡ እንደ ሁሉም ታራሚዎች ነው የሚስተናገዱት፣ ለነሱ የተለየ አሰራር የለንም ብሏል። እንደ ማንኛው እዚህ ሊደረግላቸው የሚገባ ነገር እንደ ማንኛው ዜጋ እዚህ ያለ ታራሚ እኮ በሙሉ የሸዋሮቢት ማረሚያ ቤት ወይ የሸዋሮቢት ከተማ ማህበረሰብ አይደለም። ከአዲስ አበባ የመጣ በሙሉ እኮ የአዲስ አበባ ህብረተሰብ አይደለም። በሀገሪቱ ከሁሉም ጫፍ የሚመጣ ህብረተሰብ ነው። ለሁሉም የሚደረገው ነገር ለነሱ የሚደረግላቸው መከላከያ በመሆናቸው የተለየ ነገር ይደረግላቸው ወይ መከላከያ ስለሆኑ የተለየ እንዲቀነስባቸው የሚደረግ ነገር የለም። አሰራራችን ለሁሉም አመክሮውም ይቅርታውም የሚመጣው ተጠቃሚነት እየተጠቀሙ ነው ያሉ እና እነሱ ሊያነሱ ይችላሉ። ዞሮ ዞሮ ግን ያለ ሁኔታ በግቢያችን ባህሪ ይሄ ነው የሚመስለው።